سلام سلام ጤና ይስጥልኝ ክብራትና ክብራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ውድ ተመልካቾቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ከ2000 በላይ ቤቶች እጣ እንደወጣባቸው ሰምተናል። ከነዚህ ቤቶች መካከል የተወሰኑት የቀበሌ ቤቶች መሆናቸውም ታውቋል። ከሰሞኑ በአራዳ ክፍለ ከተማ ፒያሳ አካባቢ በሚደረገው ልማት ለሚነሱ ነዋሪዎች የኮንዶሚኒየምና የቀበሌ ቤቶችን የመረጡ ነዋሪዎች ከ2035 በላይ ቤቶች እጣ ማውጣታቸውን ከንቲባ አዳነች አቤቤ አስታውቀዋል። ስልጣኔና ዘመናዊነትን የጀመረችው ፒያሳ የሚጠግናትና የሚያሳምራት ትፈልጋለች ብለዋል ከንቲባዋ። ቀዳሚዋ አራዳ ወደ ኋላ ቀርታ ሌሎች ደግሞ ጥለዋት ሄደዋል ያሉ ሲሆን የከተሜነቱ ሁኔታም ከመሃል ፒያሳ ይልቅ ወደ ዳር እየሄደ ነው ሲሉ ገልጸዋል። አከባቢው ለኑሮ ካለመመቸቱም በላይ ለአደጋ ተጋላጭ በመሆኑ ነው ለማደስ የተነሳ ነው ሲሉም ከንቲባዋ ገልጸዋል። መጀመሪያ ከተማው ሲቆረቆር የነበሩ መሰረተ ልማቶች አሁንም ድረስ በአከባቢው መኖሩን ተናግረው ይህም ለአደጋ የሚያጋልጥ ጭምር መሆኑን ተናግረዋል። በዚህም ምክንያት በአከባቢው የሚኖሩ ሰዎች በሚያሳዝን መልኩ እየኖሩባቸው ከመሆኑም በላይ የሚኖሩባቸው ቤቶችም ከማርጀቱም በላይ የሚያሳዝን ደረጃ ላይ ነው ያለው ብለዋል። ከተማ አስተዳደሩ ላለፉት ሳምንታት በዚህ ጉዳይ ከአከባቢው ነዋሪዎች ጋር ውይይት ማድረጉ ታውቋል። ባራዳ ክፍለ ከተማ ፒያሳ አካባቢ በሚደረገው ልማት የሚነሱ ነዋሪዎች በመረጡት መሰረት እጣ ያወጡባቸው የኮንዶሚኒየምና የቀበሌ ቤቶች ብዛት ከ2035 በላይ መሆኑም ታውቋል። ከነዚህ ውስጥ 1000 የሚሆኑት ቀበሌ ቤት የመረጡ ነዋሪዎች መሆናቸውን መስተዳድሩ አሳውቋል። የቀበሌ ቤት የተባሉት በከተማ መሃል የተገነቡ ዘመናዊ የመኖሪያ ህንጻዎች መሆናቸውን ከንቲባዋ አስታውቀዋል። የቀበሌ ቤቶቹ ነዋሪው በለመደበት በመሃል አራዳ ነዋሪው በኖረበት ሰፈር እየተሰራ ነው ብለዋል። የቀበሌ ቤቶቹ ራቁ ከተባሉ ልደታ ወይም ቂርቆስ አካባቢ መሆናቸውን ከንቲባዋ ጨምረው ገልጸዋል። ኮንዶሚኒየም የመረጡት ደግሞ ከ1000 በላይ የሚሆኑ ነዋሪዎች መሆናቸው ታውቋል። ለኮንዶሚኒየሞቹ ከዚህ በፊት ከተደረገው በተለየ ሁኔታ መብራት፣ ውሃ፣ ወለል፣ በርና ሌሎችም ነገሮች እንዲሟላላቸው ተደርገው መዘጋጀታቸውንም ከንቲባዋ አስታውቀዋል። ከበላይነክንዴ ፋውንዴሽን ጋር በመተባበርም 56 የቀበሌ ቤቶችን በመገንባት ለተነሺዎች እንዲተላለፉ ተደርጓል ተብሏል። ከ730 ቤቶች ጋር በተያያዘ ደግሞ የመንግስትና የግል አጋርነት ትግበራን በጋራ ለማሳካት የሚያስችል ስምምነት ተፈርሟል። በአዲስ አበባ ቤቶች ልማት ኮርፖሬሽን የሥራ ኃላፊዎችና በግል አልሚዎች መካከል የመንግስትና የግል አጋርነት ፕሮጀክት ትግበራን በጋራ ለማሳካትና ለህብረተሰቡ የመኖሪያ ቤት ጥያቄን ተገቢው ምላሽ ለመስጠት ይበልጥ ተቀናጅቶ መንቀሳቀስ እንደሚገባ ተጠቁመዋል። የጋራ መኖሪያ ቤቶችን በመገንባት የፕሮጀክቱን ትግበራ በጋራ ለማሳካት የሚያስችል የስምምነት ሰነድም ተፈርመዋል። ከሰነዶች ማረጋገጫና ምዝገባ አገልግሎት የተወከሉ ባለሙያዎች በተገኙበት በአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትና በጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር መካከል የጋራ መኖሪያ ቤቶችን በጋራ ለመገንባት የሚያስችል የስምምነት ሰነድ መፈረሙን ታውቋል። በዚህ ወቅት እንደተጠቆመውም የመንግስትና የግል አጋርነት ፕሮጀክት ትግበራ ህብረተሰቡ በየጊዜው ለሚያነሳቸው የመጠለያ ጥያቄዎች የተሻለ ምላሽ በመስጠት የመኖሪያ ቤት ችግርን ለማቃለል የጎላ ድርሻ አለው። መንግስት የተለያዩ የቤት ግንባታ ሞዳሊቲዎችን በመቅረጽ ወደ ስራ በገባው መሰረት በይፋ የተጀመረው የመንግስትና የግል አጋርነት ፕሮጀክት የታቀደለትን ዓላማ እንዲያሳካ ለማድረግ ጉዳዩ የሚመለከታቸው ባለድርሻ አካላትና መላው ህብረተሰብ የሚጠበቅባቸውን ኃላፊነት ለመወጣት ጠንክረው መስራትና ይበልጥ ተቀናጅተው በጋራ መረባረብ እንደሚጠበቅባቸውም በስነ ስርዓቱ ላይ ተጠቁመዋል። የቤቶች ልማት ኮርፖሬሽን ቀደም ሲል ከተለያዩ የግል አልሚዎች ጋር በመንግስትና የግል አጋርነት ፕሮጀክት ትግበራ አማካኝነት ለህብረተሰቡ ተደራሽ የሆኑ የጋራ መኖሪያ ቤቶችን በጋራ በመገንባት የመጠለያ ጥያቄን በተሻለ አግባብ ለመመለስ የሚያስችል የስምምነት ሰነድ መፈራረሙ ይታወቃል። በሌላ በኩል በአዲስ አበባ ከተማ ሲካሄድ በቆየው የሰራተኞችና የአመራሮች ምዘና ውጤት ላመጡ ምደባ መደረጉን ሰምተናል። በአዲስ አበባ ከተማ በ16 ተቋማት ላይ የተካሄደው የሰራተኞች የሪፎርም ስራ የተቋም ግንባታን ለመፍጠር ያለመ መሆኑን
የከተማ አስተዳደሩ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ገልጿል። በሪፎርም ስራው የዝግጅት ምዕራፍ በማጠናቀቅ ወደ ትግበራ ምዕራፍ መሸጋገሩን ተጠቁመዋል። በአዲስ አበባ በ16 ተቋማት ላይ የተካሄደው ሪፎርም ተግባራዊ መደረግ መጀመሩን የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። የቢሮ ኃላፊ ዶክተር ጣሶ ገብሬ እንደገለጹት በከተማዋ በሚገኙ 16 ተቋማት ላይ የሪፎርም ስራ ማካሄድ ካስፈለገባቸው ምክንያቶች መካከል የተጠያቂነት ስርዓት አለመኖር፣ የአገልግሎት አሰጣጥ ችግር፣ የብቃት ማነስና የስራና ሰራተኛ አለመመጣጠን ይገኙበታል። ሪፎርሙ ትኩረት ያደረገባቸው የቴክኖሎጂ፣ የመዋቅራዊ አደረጃጀት ስራ እንዲሁም የአሰራር ስርዓት ማሻሻያዎችና ብቃት ያለው የሰው ኃይል ግንባታ ተግባራዊ ማድረግ ላይ እንደሆነም ኃላፊው አስታውቀዋል። በዝግጅት ምዕራፉ ላይ የአሰራር ስርዓት ለማሻሻል የደንብና መመሪያ ዝግጅት መደረጉን አመልክተው የቴክኖሎጂ ልየታና ዝግጅት ስራዎች የተሰሩ ሲሆን በዚህም 42 አዳዲስ የአይሲቲ መሰረተ ልማቶች ወደ ስራ እንደሚገቡ ገልጸዋል። በተጨማሪም በሶስተኛ ወገን የሚሰሩ አገልግሎቶችና ተቋማትን በመለየት እንዲሁም ከ19000 በላይ የአመራሮችና ሰራተኞች ባህሪያዊና ቴክኒካል ብቃትን ለመለካት ፈተና የወሰዱ መሆኑን አስታውቀዋል። ፈተናውን ያለፉ ብቁ የሆኑ ሰራተኞችና አመራሮችም በየደረጃው ምደባ የተደረገላቸው መሆኑን ዶክተር ጣሶ ተናግረዋል። ከነዚህም ውስጥ 33.3 በመቶ አመራር እንዲሁም 50.6 በመቶ ባለሙያዎች ያለፉ ሲሆን የተሰጠውን ፈተና ካለፉት ውስጥም 99.9 በመቶ የሚሆኑ ዳይሬክተሮችና ስራ አስተባባሪዎች፣ 88 በመቶ ቡድን መሪ እንዲሁም የ88 በመቶ ባለሙያዎች ድልድል በተቀመጠው መስፈርት መሰረት የተካሄደ መሆኑን ገልጸዋል። ፈተናውን ያላለፉ ደግሞ ሁለት ደረጃ ዝቅ በማለት መመደባቸውን እንዲሁም ሰራተኞችን ለማመጣጠን ወደ ክፍለ ከተማና ወረዳ መደባዎች መካሄዳቸውንም ኃላፊው አስታውቀዋል። የባህሪ ግንባታና ትግበራ ክህሎት ላይ ያተኮረ ስልጠና ከ17000 በላይ ለሚሆኑ ሰራተኞች መሰጠቱን ተመላክቷል። በከተማዋ የሚገኙ 16 ተቋማት የሰራተኞች ምዘናና ምደባ የሪፎርም ስራ ተጠናቆ ወደ ትግበራ ምዕራፍ መገባቱንም ገልጸዋል። በዚህም አገልግሎትን በማሳለጥ የተገልጋዩን የእርካታ ደረጃ ከፍ በማድረግ በነፃነት እንዲገለገል ለማስቻልና ከብልሹ አሰራር የጸዳ ለማድረግ የሚያስችል ነው ብለዋል። ቢሮው ከዝግጅት ምዕራፍ ወደ ተግባር ምዕራፍ መሸጋገሩን ገልጸው ለተግባራዊነቱ በተለይም አመራሩ እገዛ ማድረግ እንዳለበትም ዶክተር ጣሰው አስታውቀዋል። በመጨረሻው መረጃችን ደግሞ ህብረት ባንክ ከኢትዮጵያ የሰነደ መዋል ነዋይ ገበያ የ50 ሚሊዮን ብር ድርሻ መግዛቱ ታውቋል። ህብረት ባንክ የ50 ሚሊዮን ብር ድርሻ በመግዛት አራተኛው የግል ባንክ ሆኗል። ከዚህ ቀደም ዘመን ባንክ፣ ሲንቄ ባንክ እና ግሎባል ባንክ የ50 ሚሊዮን ድርሻ ሲገዙ አዋሽ ባንክ ደግሞ የ70 ሚሊዮን ብር ድርሻ ከሰነዶች መዋለ ንዋይ መግዛቱ ይታወቃል። የካፒታል ገበያ በኢትዮጵያ ስራ መጀመሩን ተከትሎ የፋይናንስ ተቋሞች ከሰነደ መዋለ ንዋይ ገበያ ድርሻ መግዛታቸው በኢትዮጵያ የተጀመረውን የካፒታል ገበያ ወደፊት እያበረታታው መሆኑ ከዚህ ቀደም ተነግሯል። የኢትዮጵያ የሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ህብረት ባንክ ይህንን ድርሻ ከገበያው መግዛቱ የካፒታል ገበያው በብርቱ እንዲጓዝ ያግዘዋል ብለዋል። የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ደግሞ ይህ መንገድ ለፋይናንስ ሴክተሩ ብቻ ሳይሆን ለአጠቃላይ ኢኮኖሚው የሚጠቅም መፍትሄ አለው ብለዋል። ከዚህ ቀደም ኢትዮ ቴሌኮም፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ፣ የኢትዮጵያ መድን ድርጅት እንዲሁም ብርሃንና ሰላም ማተሚያ ድርጅት መስራች አባል መሆን የሚያስችላቸውን የ25 በመቶ ድርሻ ከኢትዮጵያ የሰነደ መዋለ ንዋይ ገበያ መግዛታቸው ይታወሳል።